የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝና በራሳቸው ስም በመሰረቱት ፋውንዴሽን በዋና ስራ አስፈጻሚነት በመስራት ላይ ናቸው። የቀድሞዋ ቀዳማዊት እመቤት ሮማን ተስፋዬ ከመደበኛ ስራቸው ውጭ ቤተሰብ የመምራት ድርብ ኃላፊነትም ያለባቸው ወይዘሮ ሮማን ከቤተ መንግስት ከወጡ በኋላም ቢሆን የሀገራቸውን ዘርፈ ብዙ ችግሮች በመቅረፍ ሂደት በሚመሩት ፋውንዴሽን አማካኝነት አሻራቸውን እያኖሩ መቀጠልን መርጠዋል። ለመሆኑ ኃይለ ማርያምና ሮማን ፋውንዴሽን እንዴት ተመሰረተ? ቀጥታኛ ከስልጣን ከለቀቅን በኋላ ምን እንስራ፣ ምንድነው ከዚህ በኋላ ማድረግ ያለብን ብለን ቁጭ ብለን ተመካክረን እንደዚህ ለጋሽ መሆን አለብን፣ ህዝቡን ማገዝ አለብን። የጀመርነውን ስራ ደግሞ በተለየ ሁኔታ ትንሽ መልኩን ቀየር አድርገን መቀጠል አለብን እንጂ ዝም ማለት የለብንም በሚል ትልቅ ውሳኔ የተመሰረተ ፋውንዴሽን ነው። ከተመሰረተ 4 ዓመታትን ያስቆጠረው ፋውንዴሽኑ በአሁን ወቅት ጋምቤላን ጨምሮ በደቡባዊና ደቡብ ምዕራባዊ የኢትዮጵያ ክፍሎች ኢኮኖሚያዊ፣ ማህበራዊና የተፈጥሮ ሀብት ጥበቃ ስራዎችን ያከናውናል። እነዚህ ቦታዎች በቀዳሚ ተደራሽነት የተመረጡበትን ምክንያት የፋውንዴሽኑ ዋና ስራ አስፈጻሚ ወይዘሮ ሮማን ያስረዳሉ። በተለይ የደቡቡ ኢትዮጵያና የደቡብ ምዕራቡ ኢትዮጵያ በተፈጥሮ ፓርኮች በጣም በዱር እንስሳትና በእጽዋት የበለጸጉ ፓርኮች ያሉት እዛ ነው። ግን እነዚህ አካባቢዎች ለቱሪስት መስህብነት አልዋሉም። በዛ ላይ ደግሞ በዛ ዙሪያ ያሉ ማህበረሰቦች በጣም የተጎዱ ናቸው እና ከመሀል አካባቢም በጣም ርቀው ነው ያሉት። በ800 በ900 ኪሎ ሜትር ርቀት ነው ያሉት። በሌሎች አካባቢዎች የልማት አመላካቾች የትምህርትን፣ የጤናን ወስደን የመሰረተ ልማቶችን ወስደን ስናይ እነዚህ አካባቢዎች በጣም ሰፊ ክፍተት ያለባቸው ናቸው እና ስለዚህ የግዴታ እነዚህ የህብረተሰብ አካላት መደገፍ መታገዝ አለባቸው። አለበለዚያ ክፍተቱ ሌላው አካባቢ እየተሻሻለ ሲሄድ ከነሱ ጋር ያለው ክፍተት የበለጠ እየሰፋ ነው የሚሄደውና በመቶ ዓመትም ኢኩዊቲ ወይም ማመጣጠን ላይ መጣ ነው ማለት ነው። ስለዚህ ይህንን ጉዳይ በሚገባ በመረዳት ያላቸውን የተፈጥሮ እምቅ ሀብት በአግባቡ ተጠቅመው እንዲጠቀሙ ደግሞ አግዘን በአጭር ጊዜ ውስጥ ከድህነት አረንቋ የሚወጡበትን ተስፋ ስላደረግን እምነት ስለጣልንበት ነው ወደ እነዚህ አካባቢዎች አይናችንን ያዞር ነው። በእነዚህ ጠረፋማ አካባቢዎች የሚከናወኑ ተግባራት በዋናነት ሴቶችን ያማከሉ እንደሆኑ የተናገሩት ወይዘሮ ሮማን ስለ ተግባራቱ በዝርዝር ያስረዳሉ። እንግዲህ የመጀመሪያን ስራ ያደረኩት ሴቶች በኢኮኖሚ አቅማቸው የሚገነባበትን መንገድ ነው። ምክንያቱም ከሙያዬም ጋር ቀጥታ ተያያዥነት ስላለው እና ደግሞ ሙሉ እምነቴም ያ ነው። ሴቶች በኢኮኖሚ ራሳቸውን የቻሉ ከሆኑ የወንድሞቻቸው፣ የባለቤቶቻቸው፣ በዙሪያቸው ያሉ ሰዎች ጥገኛ ሆነው አይቀሩም። የራሳቸው ገቢ እንዲኖራቸው በጣም እንግዲህ እዛ አካባቢ የባህል ተጽዕኖ አለ። ሴቶች ኦልሞስት እንደ ሰው ሳይሆን የሚታዩት በጣም ዝቅተኛ የሆነ አስተያየት ነው ህብረተሰቡ ያለው እና ከዛ መውጣት የሚችሉበትን አሰራር ከተወሰኑ ተቋማት ያገኘነውን ድጋፍ ወስደን በፍየል ማርባት ስራ በመሳሰሉት በባልትናም ሆነ ሌሎቹንም አማራጮች እያየን ነው። በኢኮኖሚ ሴቶቹ አቅማቸው የሚገነበበትን ሁኔታ እየሰራን ነው። በጤና ዘርፍ የምንሰራቸው ስራዎች አሉ። ጤና ሲባል በእናቶች፣ በጨቅላ ህጻናትና ህጻናት እንደዚሁም በስርዓተ ምግብ አራቱንም የስራ ዘርፎች የሚያካትት የጤና ስራ ነው የምንሰራው። በተለይ የሴቶች የሚያጠቃው የማህፀንና የማህፀን በር ካንሰርና የጡት ካንሰር እንደገና ደግሞ ኤችአይቪ ፖኬት ኤሪያዎች እንደ ጋምቤላ አይነት ክልሎች የስርጭት መጠኑ እኔ ከምገምተው በላይ ሆኖ ስላገኘሁት ወደዛም ስራ ገብቼ መስራት ቀጠልኩ። ትምህርት ቤት አካባቢ ያሉትን ችግሮች ከበፊትም የነበረኝ አረዳድ ነበረ።
ሁኔታውን በጣም ሲያስጨንቀኝ የአዲስ አበባ ትምህርት ቤቶች የምገባ ፕሮግራም በመጀመሪያ ደረጃ ያንን ፕሮግራም ደግሞ ሰራን። የምገባ ፕሮግራማችን የቀጠለበት ሁኔታ አለ። በእጃችን ልናገኝ በቻልነው ሀብት መጠን ልጆችን መመገብም ጀምረናል። በደቡብ ኦሞ ዞን ውስጥ ሃይ ስኩል ደረጃም ልጃገረዶች የትምህርት ማቴሪያል እንዲያገኙ፣ መጽሐፍትን እንዲያገኙ፣ ከንጽህና መጠበቂያ ጀምሮ እንዲያገኙ እየሰራን ነው እና ደግሞ ኢኮቱሪዝምንም ትኩረት ያደረገ ሰፊ ስራ ነው የአየር ንብረትን በሚመለከት እና ብዝሃ ህይወትን ጥበቃ አስመልክቶ። ቪዥናችን ወይም የኛ ራዕይ ምንድን ነው? ጤናማን ህብረተሰብ በጤናማ አካባቢ ሲኖር ማየት ነው። ፋውንዴሽኑ እስካሁን በአብዛኛው ከውጭ ለጋሽ ድርጅቶች ጋር በመተባበር ስራዎቹን ሲያከናውን የቆየ ሲሆን በቀጣይነት ይህን ሁኔታ በመቀየር የራሱን ገቢ በማመንጨት እንዲቀጥል ለማድረግ ታስቧል። በስራ ምክንያት ከተጓዙባቸው አካባቢዎች በአንዱ የታዘቡትን ኋላ ቀርነት በማውጋት ይህን ሁኔታ መቀየር የሁሉም ኃላፊነት ነው ይላሉ ወይዘሮ ሮማን። የግል ባለሀብቱ ትልቅ ሚና ይኖረዋል ከፋውንዴሽኑ ጋር በጋራ በመስራት እንደው መተው ቢያዩት እነዚህን አካባቢዎች ከኛ ጋር ደግሞ ለመስራት ቢነሳሱ በጣም ሰፊ ድህነት ነው ያለው፣ በጣም ሰፊ የማህበረ ኢኮኖሚያዊ ፍላጎት ነው ያለው። ወደፊት እንግዲህ ታሪክም እንዳይወቅሰን ወደፊት ትውልድም እንዳይወቅሰን አሁን ማበርከት ያለብንን አስተዋጽኦ እናበርክት ላለው እንደው ከዚህ ጋር አያይዤ ለመጥቀስ የእህል ወፍጮ አሁን የሰጠን አንድ አካል አለ እና 5 ወፍጮዎችን ምዕራብ ኦሞ ላይ መስርተናል እና ከተወለዱ እስከ ዛሬ ድረስ ወፍጮ የሚባል ነገር አይተው የማያውቁ ሴቶች ያሉበት ህብረተሰብ ማለት ነው እና የዚህን ያክል ነው የልማቱ ፍላጎት። ሰው ስንት ቦታ በደረሰበት ዘመን እነሱ እስካሁን ድረስ በእጃቸው በቆሎ ፈጭተው ማሽላ ፈጭተው የሚኖሩ ሴቶች ጋር ነው ያለ ነው እና ትምህርት ቤቶቹ ላብራቶሪ የሌላቸው ኮምፒውተር በአይናቸው የማያውቁ አይተው የማያውቁ ልጆች ስለማያውቁ ልጆች ነው የምናወራው እና እስቲ ሄዳችሁ እዩት፣ እነዚህን አካባቢዎች እዩ በጋራ ለመስራት እና በጣም ሰፊ ስራዎች አሉ እዛ አካባቢ። የቀድሞዋ ቀዳማዊት እመቤት ህይወትን በቤተ መንግስት እንዲሁም ከቤተ መንግስት ውጭ በተለያዩ ኃላፊነቶች ውስጥ ሆነው መርተዋል። ነገር ግን ለእሳቸው ተመራጩ ህይወት የትኛው ነው? ለምን ምላሽ አላቸው? በጣም ጥሩ ጥያቄ ነው። እኔ እንግዲህ ምንድን ነው ለውጡን በትክክል ከኔ አንጻር ለመናገር ቤተ መንግስት ውስጥ እያለሁኝ የበለጠ የስራ ጫና፣ የበለጠ የኃላፊነት ስሜት፣ እኔ እንጃ እረፍት የማይሰጥ ሁኔታ ነው የነበረው እና ከዛ ደግሞ ስንወጣ አሁን ያለው የተወሰነ ምንድን ነው የሚባለው የቀለለ ነገር ህይወት ቀሎኛል ከዛ ወጥቼ እና እንግዲህ ስራ ነው እዚህ ሀገር። የሌላው ሀገር መሪዎች የተወሰነ የሚዝናኑበት የተወሰነ ሪላክስ የሚያደርጉበት ሁኔታዎች ሊኖር ይችላል አላቅም፣ ግን ያለን ኢትዮጵያ የነበረችበት ሁኔታ የድህነቱ መጠን፣ የፖሊሲዎቹ የመፈጸም ፍላጎት፣ ሁሉም ሁኔታ በጣም የሚያሰራ ነው እና እነዚህን የጠቀስኳቸውንም ስራዎች ለመስራት ሀብት ለማሰባሰብ ስልቱን ለመንደፍ ምን ለማለት በእኔ ብቻ ነው አብዛኛው ነገር ያረፈው እና እኔም የምሰራው ስራ አለኝ፣ ባለቤቴንም ደግሞ የማግዘው ስራ አለኝ። ብዙ ደግሞ ባወቅኩ መጠን ጭንቀቱም ይሄ ነገር እንዴት ሊፈታች ነው የሚገባው በቃ አስባለሁ፣ መፍትሄ ብዬ የምለውን መላላለሁ እና በቃ ልዩነቱ ይሄ ነው። እውነት ለመናገር ምንም ሌላ ልዩነት የለም። ጀስት እዛ የከበደ አሁን ግን የቀለለ ጫናው በጣም ስለቀለለ ባለቤቴም በተነጻጻሪ በቂ ጊዜ ያለው አስቦ ለመስራት፣ ስለዚህ እሱ ቀለለው ማለት ለእኔም ቀለለኝ ነው እና እኔ አሁን የልጆች አሉን እግዚአብሔር ይመስገን፣ ከእነሱ ጋርም ጊዜ ለማሳለፍ ከልጆቻችንም ጋር ለመጫወት
ሰውም ለመጠየቅ ዘመድም ለመጠየቅ ትራቭል ለማድረግም ወደ ፈለጉበት በቂ ጊዜ አለ። እግዚአብሔር ይመስገን። የማ ይሄ ነው የሚሻለኝ እንግዲህ የሚመቸው ይሄ ነው። ወይዘሮ ሮማን ከኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ ያላቸውን መልእክት ማስተላልፈዋል። ያሉን ችግሮች በጣም ብዙ ናቸው። እኔ እንግዲህ ባለኝ የህይወት ተሞክሮ የስራ ተሞክሮ የችግር አይነት በቃ ማህበራዊ ችግሮችን ኢኮኖሚያዊ ችግሮችን በጣም ብዙ አንብቤያለሁ። በጣም ብዙ ነው ጭንቅላቴ ውስጥ የሚመጣ። እነዛ በቂ ናቸው እኛን የኛን አእምሮ ለመያዝና የኛን ጥረት ለመጠየቅ ከበቂ በላይ ናቸውና ወደዛ ሁሉም አካል ትኩረት ማድረግ ቢችል ጸሎቴ ነው። እንግዲህ ሁላችንም ሰርተን ማደር